የተረበሸ፣ የተበታተነ፣ የነጎደ ወዘተ ሐሳብን በመሰብሰብ ያረጋጋል። በድንገት ቀልብን የፍትና ጆሮን በመሳብ ወደ ጥልቅ ሐሳብ አስምጦ በቅስፈት ደግሞ ቀስፎ በማውጣት ወደ ነበሩበት ይመልሳል። ከሐሳብ ኮርቻ ያለ ፈረስ፣ ከትዝታ ባህር ያለ መርከብ፣ ከናፍቆት ጎዳና ያለ አንዳች የብሳይ ተሽከርካሪ፣ ከመለያየት አምባ ያለ አየር ትራንስፖርት ካሉበት ቦታ ሳይነቃነቁ አሻግሮ ስንቱን አሳይቶ አስደስቶ አሳዝኖ የድሮን አስታውሶ የአሁኑን አስመልክቶ ይመልሳል። ታላቅ ምትሃታዊ ኃይል አለው፣ ከዛም በላይ ነው። በአጠቃላይ ብዙዎች የመንፈስ ምግብ በሚለው በጣም አጭር ነገር ግን ምን ዝርዝራ ያገላለጽ ባለው ቃል ትርጓሜውን ሰጥተውታል። ሙዚቃን ሙዚቃ በዓለም አቀፍ ደረጃ በጣም ተወዳጅነቱና ተሰሚነቱ አያጠራጥርም። ምናልባት አድማጩን ማህበረሰብ የሚመቸውና የሚመርጠው ሙዚቃ ይለያዩን እንጂ በቃ ሙዚቃ ሙዚቃ ነው፣ ልብን የማቅለት ኃይልና ሞገስ የተላበሰ። ይህን ስንል ታዲያ እጅግ በጣም በዜመኞቹና በአጠቃላይ ባለሙያዎቹ የተቀናጀ ትጉ ስራ ይጠይቃል። ጆሮ ገብ የሆነ ድምፅን ከምርጥና ጥበባዊ ዜማ ጋር ያዳቀለ፣ ከሙዚቃ ቅንብሩ ጋር የተዋደደ ሲሆን የሰውን ስሜት ሊኮረኩር የሚችለው ከዛም አልፎ ለድምፃዊውም ሆነ ለባለሙያዎቹ ታላቅ ክብር አጎናጽፎ ከዝና ማማ ላይ አንቱ ብሎ ሊሰቅል የሚችለው። ሀገራችን ኢትዮጵያ ደግሞ ከጥንት እስከ ዛሬ ድረስ የሙዚቃ አድናቂና አድማጭ እንዲሁም ወዳጅ ለሙያው ደግሞ ታላቅ ክብር ያለው ማህበረሰብ የሚኖርባት ሀገር ናት። ዳር ድንበር ሲደፈር፣ ሀገር ሲወረር የጦቢያ ዜጎች ከዳር ዳር ሆ ብለው በሽለላ ይነቃነቃሉ። ሌላው ቢቀር እንኳን ሀዘን ላይ አስለቃሽ የሚለው ቃል ለሁላችንም አዲስ አይደለም። የሰርግ ሙዚቃዎቻችንም ጥዑምነታቸው አንዳች ስንኳ አያጠራጥርም። ያምባሰል፣ ባቲ፣ አንቺ ሆዬ፣ ትዝታ ቅኝታችን የእኛና የእኛ መገለጫ ናቸው፣ የብቻችን። ታዲያ ሙዚቃችንን ወደ ቀደምቶቹ እንውሰደውና ወደ አሁነኛው እንመልሰው። የነ ክቡር ዶክተር ጥላሁን ገሰሰን፣ የነ ጋሽ ማሙድን፣ የነ ታምራት ሞላን፣ ይርጋ ዱባለን፣ ሙሉቀን መለሰን፣ ቴድሮስ ታደሰን፣ የነ ብዙነሽን፣ የነ ይሩትን፣ መልካሙ ተበጀን፣ ረብን ጠራቸው አያልቁም፣ የዘለልናቸው አሉና አትፍረዱብን። ዘፈኖቻቸው፣ ዜማቸው፣ ከግጥማቸው እንዲሁም ከሙዚቃ መሳሪያዎች ጋር ያላቸው ውህደት፣ ጥልቅነትና ብስለት አስደማሚ ብሎም አስደናቂ እንዲሁም ጥዑምነት ከታላቅ በላይ ነው። እናም ትውልድ ተሻግረው ዛሬም ተወዳጅነታቸው ቀጥሏል። ወደፊትም ተሰሚነታቸው እንዳይናድ ጆሮ ገብ ሆነው ተሰርተዋልና በቃ ሁሌም ስሜት ቆርቋሪዎች ናቸው። ደግሞ ወደ መሃሉ እንምጣና አስቴር አወቀን ጨምሮ ይህን ያልነው አስቴር ከሮሃ ባንድ ጋር ሙዚቃዎቿን ስላልሰራች መሆኑ የተጠበቀ ሆኖ ከሮሃ ባንድ ጋር ሙዚቃዎቻቸውን በሚገርም የተስማማና የተዋሃደ የዜመኞቻችን ስራ ለሀገራችን ሙዚቃ ተወዳጅነትና ዘመናዊነት የተጫወተው ሚና በቃል ከሚገለጸው በላይ ነውና ክብርና ምስጋና ይገባቸዋል። ከዛ በኋላ ከሮሃ ባንድ መፍረስ ጋር ተያይዞ ይሁን አሊያም በሌላ ጉዳይ የሀገራችን ሙዚቃ ገባ ወጣ ሄድ መለስ ወደሚል ምህዋር ውስጥ ተዘፍቆ ነበር። ያው ቀዳሚዎቹ ከሚያወጡት አልበም የተሻገረ ሌላ አዲስ ሙዚቀኛ ፈርቶ ለማየት አልቻልንም ነበር ለማለት ይቻላል። በእርግጥ ነፍሱን ይማረውና የሙዚቃ አቀናባሪ ሙሉጌታ አባተ ፍቅር አዲስንና የተወሰኑትን ነጥረው እንዲወጡ ያበረከተው አስተዋጽኦ ታላቅ ሆኖ ማለት ነው። የ1991ም ይሞታሉ የኃይልዬ ታደሰ አልበምም ሳይረሳም 1993 ዓመተ ምህረት ግን በአገራችን የሙዚቃ አፍቃሪያን ዘንዳ መቼም የሚረሳ አይደለም። የቴዲ አፍሮ አቡጊዳ አልበም የፈጠረው አብዮት የሙዚቃችንን ህይወት ታላቅ ነፍስ ዘራበት። ምርጦቹን የሙዚቃ አቀናባሪ ባለሙያዎች ኤልያስ መልካና ዳግማዊ አሊን አንድ ላይ በስጦታ አበረከተ። አልበሙም በመላ አገሪቱ ከጫፍ ጫፍ በተወዳጅነቱና በተደማጭነቱ ናኘ። ለብዙ ጊዜያትም ከአድማጩ ጆሮ የሚያረቀው ጠፍቶ የሙዚቃ አፍቃሪያኑን ጥማር አሰረሰው። ኤልያስና ዳግማዊም ከዛ በመለጠቅ አስደናቂ የቅንብር ስራቸውን አሳድገው ቀጠሉበት። ኢቫን ጋዲ በጎሳዬና ባሌክስ ዋው የሚያስብል አልበም፣ ጥበቡ ወርቅዬ፣ ሸዋንዳኝ ኃይሉ፣ ይርዳው ጤናው፣ ታምራት ደስታ፣ አብነት አጎናፍር፣ ሄኖክ አበበ፣ ትዕግስት በቀለ፣ ካቡ፣ ዘሪቱ በቀለ፣ ሞኒካ ሲሳይ እና ሌሎችም ምርጥ አልበማቸውን ለሙዚቃ አፍቃሪያን አጎደገዱት። በህዝብ ልብም ሰርጸው በመግባት ከፍተኛ አድናቆትና ተወዳጅነትን አገኙ። ከመሃል ጌዲዮን ዳንኤል ጌዲ በተራ የተሰኘው ምርጥ የሙዚቃ አልበም ረስተ ነው አይደለም ያላነሳ ነው ለማውራት የፈለግነው ጉዳይ ስላለ እንጂ። ጌዲዮን ያን ያወጣው ጌዲ በተራ አልበም እጅግ ምርጥ የሙዚቃ ስብስቦች የተካተቱበት ሲሆን በወቅቱ ጌዲዮን በአድማጭ ዘንድ ያገኘው ታላቅ ክብር ምን ያህል እንደሆነ አርቲስቱ ችግር ላይ በነበረበት ወቅት ህዝቡ ለሱ የሰጠው ምላሽ ማሳያ ሊሆን ይችላል። በተግዳሮቶች ውስጥ አልፎ ጌዲዮን ዛሬ ላለበትና ሶስተኛ አልበም እንዲያወጣ ያስቻለው ለአድማጩ ማህበረሰብ የሚያረካ የሙዚቃ ስራ ያኔ በጌዲ በተራ አልበም ስላበረከተለት ነው።
ይህ በእንዲህ እንዳለ የ1990ዎቹ ሙዚቀኞቻችን ዛሬም ተወዳጅ ናቸው። እያንዳንዱ የሚያወጡት አልበምም በጉጉት የሚጠበቅ እንዲሆን በተከሉት የሥራ ስም አሳይተዋል። አሁንም የሚገርመው እነዚህ ግለሰቦች ከዛ በኋላ አልበም ሲያወጡ እንኳን በሙሉ ትኩረትና ዝግጅት ነው። በወቅቱ ሥራቸው ብቻ የጠፉትም ዛሬ ላይ ሥራቸው ከሕዝብ ጆሮ አራቀም። አሁንስ ሙዚቃችን እንዴት ነው? ዛሬ ላይ ነጠላ ዜማና የድሮ ዘፈን እያደሱ የሚዘፍኑ ሙዚቀኞቻችን የፈሰሱበት ጊዜ ላይ እንገኛለን። የቀድሞ ድንቅ ዘፋኞቻችን ያዜሙትን የአሁኖቹ አሻሻልን ብለው ሲሰሩት ግጥሞቹን ሁሉ ሲሳሳቱ ማስተዋላችን ደግሞ ግርምትና ትዝብት ውስጥ የሚጥሉ መሆናቸው አያጠራጥርም። በቅርቡ ደግሞ ነጠላ ዜማዎቹ እንዳሉ ሆነው አልበሞች በአዳዲስ ሙዚቀኞቻችን እየተለቀቁ ናቸው። ነገር ግን ያን ያህል ሰብረው ለመውጣት የቻሉ አይደሉም። ለምን የሚለው ጥያቄ ለጊዜ ይቆየን። ያረባ ዝማሬ ግን ስሜት አይነካምና ምናልባት ሙዚቃችን በድጋሚ 1990ዎቹ አይነት ወጣት ምርጥ ድምፃውያን የፈሩበት አብዮት በአዲስ መልክ ሳያስፈልገው አይቀርም። እኛ አልን፣ እናንተስ? ሰላም።